منو بيجودي نامنو بناتاچو دي اندزي عينت وند كو نوኛ وندوچن بجملا مياسرخشين انكمر دي ولا ساب ساب ولا باي سرا يقراچو يتسرو يمطو اني ما ساو نغيرين كمر وي با هولا ميغبو علو تبا دي وند لج ملي سرالتنا وي با ميغبو غدان غدي كبي زياناتو لا يرغو اندي ጸጉራቸውን በረድሙ ተተኩሶ እንደዚህ ፊታቸው ላይ ድፍት ያደረጉ የመጡ የደሮ የጭማቂ ቤት በረታቁናላችሁ ዛጎል ዛጎል ያለው ሰታውራቸው እንደዛ ነው በቃ ግልጥ ያደረጉ የሚያወሩት ግልጥ አርጎ ሲወራ አንተ ደግሞ ወንድነቱን እንዳስደውስ ወስደ ድርግም በቃ አልተቻሉማ ስፔሻል ፎርስ መጠቀማለሁ ልዩ ኃይል እንዴ እኔ አንተን ምንም አልልህም በቃ አባቴ እንደው ቸሩ መድኃኒዓለም ይሄን ጥረትህን አይቶ ፔሪድ ይልቀቅብህ በቃ ተጣጥራላ አንተ ያቅም ሞክራል ሊሳካልህ አልቻለም እንጂ አንተ ቁጭ ብለህ ለማሽናት በጣም ብዙ ሐሳብ ነበር እና አረፉ በቃ ከምር ደስ ይለኝ ያስጠላል እንዴ ቻስ የሚሉሻላችሁ ወይስ እጅግ በማማርና በተዋ በቀላጽ ፍጭ ፈክክታ እንደብስሽ ለዛው ወበትሽ ቢማርካል ዋው ቀለምሽ ካለርሽ ዋው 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 የሚሉሻላችሁ ወይስ ሚው የሚል ድምጽ ነው ያላችሁ ብዙ ወንዶች ቆንጆ ነሽ ይላሉ እኔ ሳይሽ ግልቅ ያልሽ አስቀያሚ ምንሽም አያምርም ቀለምሽ ካለርሽም ራሱ አያምርም ወበትሽ ራሱ ልባይ ማርከኝ በዚህ ጨረቃ ምልልሻለሁ ድረትሽን ከፍቼ ልብስሽን አይቼዋለሁ ሄሎ አቤት ጤና ይስጥልኝ ጸድዬ አቤት ጤና እንዴት ነሽ እኔ እናት ጤና እግዚአብሔር ይመስገን እግዚአብሔር ይመስገን ማውራትሽ ያለሽ እኔ እናት ላወራሽ ፈልጌ ነበር እኔ ቅዱስ እባላለሁ እና ሙዚቃ በጣም ነው የምወደው ለሙዚቃ በጣም ትልቅ አክብሮት አለኝ ፍቅር አለኝ አንቺ ደግሞ ፕሮዲውስ ብታረጋግኝ እኔ እናትና ምንድነው ማረጋው ፕሮዲውስ ብታረጋግኝ ደስ ይለኛል እናቴ ግጥም ዜማ አለኝ ኦሬዲ ጨርሻለሁ እሱም ዘፍነት አቃለ አቤት ምናም ዘፍነ ለሚስቴ ዘፍንላታለሁ ለጎረቤት አረን በቅርቡ እኮ ልጀምር ነው ጸድዬ ማን ነበር አንድ ሚስቴን አውሪያ ተባክሽ አብረን ሄሎ አቢ ጸድዬ እንዴት ነሽ ደህና ነሽ እግዚአብሔር ይመስገን ሁሉ ሰላም ደህና አለን ሙዚቃ በጣም በቃ ፍቅር አለውና ሰሞኑን በቃ ቤተሰብ ያስጨነቀ ነውና ስልክሽን በጣም አፈላልጎን ያገኘው ታደዘፈው ማያቅ ሰው ማዘንብሎ ተነስተው ቆሞ ዲሽ ይደረጋ አይችልም ቻብ ቻብ ነው በጣም ነው ቤት ውስጥ ይዘፍንልኝና እና በሱ የተነሳ በቃ ጎረቤት እኔ ሞደርኩት ሲዘፍን ሲይዘ በእውነት አይደለም ጸድዬ በእውነት አውሪው አንዴ ይሄ ሄሎ ጸድዬ የኔ እናት ቻብ ቻብ ልበልልሽ የእንትናን የመልካሙ ተበጀን አንዴ ስሚኝ እናቴ ጸድዬ ቸብ ቸብ አርጉላት ይታይስ ክስታዋ ጸድዬ ሄሎ ጸድዬ አውሪኔ እናት በጣም ማለት ትንሽ ራሴን አጠፋልኝ በእውነት በቃ ያስቸገረን ነው እናት ራሴን አጠፋልኝ ማካላ ግንቼ ባውራሽ ደስ ይለኛል ትልቅ ሰው ነው እሱማ ግን ያው ታቂያለሽ ለጥበብ ያለው ፍቅር ከፍተኛ ነው እዚህ ትርከሽ ነው የሱ ነው እናት ቆይሽ አዴ መኪና ላይ ስለሆንኩኝ ጸልዬ ደውይልኝ እኔ እናት ዘፍንልሽ እሺ እናት የፍቅርንም ዘፍናለሁ አረ እኔ ዘፍንላታለሁ ሰሽካ ቆንጆ ፍራንክ ነው ትልክ ሰው አይደለ አለች እንጂ ማይ ከፈል ትላለች እንዴ እንጂ በላሽ አይደል ጠጣሽ አይደል እስቲ መከፈል የሚል መደብሽ አራት አይነት ምግብ አዘሽ ዘግ ሰካረች በኋላ አልከፍል እንጂ ምን ትይ ይደብረኝ ደሞ ትበላለች እንዴ ድፍረቷ እንጂ እኔ ምንም አልተሳካልኝም ወላሂ ምንም ሞከርኩኝ ቡሌ አወፍራላሉ በላ ምንም ማለት የለውም እኔ አሁን ይሄንን አሁን ወስጄ አጥበብ ነው የምለው አስፋ ነው የምለው ምንድነው የምለው ኢና ሊላሂ ወኢና ኢላሂ ራጂዑን ወላሂ በስለት የቆመች ዛፍ እንዴ
أنت بقى أي نجار كتبكنا؟ ما أنا قريلا وردك أتاي كم يالفعل؟ قريلا وردك يا نجارو. أرى ما نجي فوزا شين كنشو؟ من يجي نانتي؟ منو ناتشون؟ أنا ناتشون ده وردك يا ران. جيت هكما يتوه كملي. جيت لان تمام قصيدة شو تاني؟ هلاك شو تاني؟ عندك قصة لما يا ذن الزين ده دمسي نوتون يا ولد. أنا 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 سمعت تقولينه. ليه عندك تطلعت عندك قصة لقى داسي. داسي نور الدنيا تعمل مس. دينا ما يلا. كيف عم تطلع؟ دينا ما يلا. أرى ميجر ما بيزن هذا ديا متطلع. إيه كونوني سمرك كان ميمت. يقول لا شو. يتلم ما ديو قصة سرا لارلا دلا. السون تتن ما. كمان داريون أوت أثر يهود توم بس يجي أصفتنا ما لنا يتصفون صدرن مك أنارجن مك أنو لا يهرب رابنا كار هرب رابنا لا يخلي يهونا شر ألر كل قال لنا كربنا رجب بس تعلون أير دمو لجبس إكاوت قبات ونتنا تفا يا لنا جب قبتر ونتنا ده زبط أول شيء مين نوم له يهونا كل سؤال لك سمي أنت نهيه قاس ما تشوفه هي أنت ميدو ميت على لفوا لارلا بتشا يعني أنتنا أسو more entertaining درك more entertaining درك قاس وين رجال كي يصفكون من شاء الله የምትማረው እኮ ደደብ ስትሆን ደደቦች ብዙ ጊዜ ለመማር ይሄዳሉ እኛ ደግሞ አንሄድም በቂያችን የፌስቡክ ባለቤት 12ኛ ክፍል ድራፕ አውት ነው ቴስላ የቴስላ ባለቤት ስቶል ኮምፕሊት ነው ሂ ዶ ሃቭ ኤኒ ዲግሪ ጭቃ ማህይም ማህይሞች አህዮች እዚህ ውስጥ አትግቡ ይላል የሳቱን ዘና ይቀርባለው ተመስገን በየነ ነኝ ጌታነ ከበደ ያስቆጠራት ጎል አዲስ አበባ ከተማ ያስመዘገበች ያለውን ፈጣን ኢኮኖሚ የሚያሳይ ነው ሲሉ ትውልድ ኢትዮጵያን ዲያስፖራዎች ተናገሩ ዲያስፖራዎቹ በበኩላቸው ጌታነ ከበደ ያስቆጠራት ጎል አዲስ አበባ ከተማ ያስመዘገበች ያለውን ፈጣን ኢኮኖሚ የሚያሳይ ነው ሲሉ ለ ዜናው ታራችን በላኩት ደብዳቤም ገልጸዋል ለሰዓቱ ያዝነው ዜና የነበር ሰላም ቆዩ ጤና ይስጥልኝ እንደነው ገዳው የውጭ ሀገር ባለተዳሮች ባሎቻቸው ጋር የሆነ ነገር ፈልገው ፕሊዝ ካሉት ሁለት ጊዜ እሺ ማይላብ ይላቸዋል ከኛ ተመጣለህ ስፈነዳ ስትረተር በገብርኤል በመዳህን ያለም ይሻል አይሆንም ይያለ አይሆንም የኢትዮጵያ መከላከያ ሰራዊት በአለም ላይ በጣም ተፈላጊ ሆነ እኔ አሁን እንዳውም እንትን በስቶብኝ ተቸግራለሁ እኛም ጋና እኛም ጋኢ እኛም ጋ እንነጋገር እኛም ጋ እንደራደር እኛም ጋ እንፈራረ የሚል በቃ ቁጥር የለው ለምን እንደው የኢትዮጵያ መከላከያ ሰራዊት ጋ ያለ ነገር ወደነሱ ትራንስፈር እንዲሆን ይፈልጋሉ ሰው እኛ ጋ ወታደር ማሰልጠን ይፈልጋሉ ኦፊሰር ማሰልጠን ይፈልጋሉ ፓይለት ማሰልጠን ይፈልጋሉ የምንድነው የከባድ መሳሪያ ምርተኛ ማሰልጠን ሃይ ሃይ ስንት ልታወጪ ነው 300 ብር ይቻላል እንዴ ይቻላል አንተ ስንት ልታወጣ ነው እኔ 50 ሚሊዮን በስምሽ ምን ላርግልሽ ማለት ቪት አቶዝ ቤት መልካም ቀን ለራስሽ ብዬ ነው ቀረብሽ ጡትና ጡት የማህል ዝም ብሎ ቀጥታው ይዘኝ እዚህ ሸጡ ላይ ወንዙ ላይ ያን እምጡ ለሳይ ተይ ለሳይ ለሳይ ወጥ ያሰይ ነው ማነው ጡቷ መሃል ላይ ተስተራ ፉጋት ፉጋት ጡትና ጡት ማባቃ ጡትና ጡት ማባቃ ዋለ እኮ የለም አመመኛቸው እዚህ መሃል ላይ እዚህ ላይ የዋይ በዚህ ስትሪ ተጫጥም ጡትሽ ስራ አይደል እንዴው ቢዳስሱ ተቆሙ እንትያደስ ቋጭ አጭኩ ይዳስሷሉ
تجيب لي أول كش، أزي توه قبله، عالك، هل برج، كوه قبله نيلك، ما نال، كذي ورزي، كذي ياو ورزي ياو، كذي كذي ورزي، كذي ياو ورزي ياو، كذي ورزي. كازينيو ورزينيو كازينيو كازينيو ورزينيو كازينيو ورزينيو يكاير كاملاكوي إنيانم كايرن بمراته غوبيان.